እባክህን አንሳ ጌታ ሆይ እጅህን። በመጥረቢያዎቹም በሮቿን ሰበረ፣ ማደሪያ ርስትህን ሊያጠፋ ሞከረ። መቅደስህን ከቦ በእሳት አቃጠለ፣ ሕዝብን አረከሰ፣ ካህናት ገደለ። ከእኛ መሃል ወጣ፣ ዳሩ እኛን ናቀ፣ የኢትዮጵያን ድንኳኖች በግፍ አስጨነቀ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አይዘገይም። እንዲህ ነው ሸህሜ፣ በብዙ መጠበቅ በብዙ ታምሜ፣ ቀና ብዬ ወደ እርሱ ሽቅብ ወደ አርያም፣ አንደበቴን ገለጥ በልሳንም ባቆ። ስንጮህ ማትሰማን ማታድንን ከግፍ ከጠብቀ ክርክር ነፍሳችን ማታርፍ፣ የማይወጣው ፍርድ ኃጥኡን ድል ነስቶ፣ ልብህ የሚታገስ ጠማማነት በስቶ። ለምን ነው ጌታ ሆይ ይህ ሁሉ ዝምታ? ውስጡ ቅን ያልሆነው ነፍሱ እንዲኮርታ፣ ሊውጠን ሲደርስ ቅጥራችንን ከቦ፣ ምርኮን እንዳሸዋ ያለፍረት ሰብስቦ፣ እንደ ሲኦል ሰፍቶ እንደ ሞት ማይጠግበው፣ አለቃ እንደሌለው የሚንቀሳቀሰው። ንገረን ጌታ ሆይ በውን እስከ መች ነው? ከማታ ተኩላ ይልቅ ተመልቷል ጭካኔ፣ ክንዱን ሲያከብድብን አይቻለው ባይኔ። ለድሀ አደጉ ሰው ስለ እውነት አይራራ፣ ከተማን በኃጢአት በደም የሚሰራ። ከቁጣ ሊድን ዘንድ ቤቱን ከፍ አረገ፣ ትምክቱ በዛበት ሊያጠፋን ፈለገ። ስምህን ያቀላል ይገዳደርሃል፣ ኃይልን በኃይል ንቋል አንተም ታግሰሃል። እንዲህ ነው ሸህሜ፣ በብዙ መጠበቅ በብዙ ታምሜ፣ ቀና ብዬ ወደ እርሱ ሽቅብ ወደ አርያም፣ አንደበቴን ገለጥኩ በልሳን እምባቆም። በቅዱሳንህ ላይ እንደ ከፋ መጠን እባክህን አንሳ ጌታ ሆይ እጅህን። በመጥረቢያዎቹም በሮቿን ሰበረ፣ ማደሪያ ርስትህን ሊያጠፋ ሞከረ። መቅደስህን ከቦ በእሳት አቃጠለ፣ ሕዝብን አረከሰ፣ ካህናት ገደለ። ከእኛ መሃል ወጣ፣ ዳሩ እኛን ናቀ፣ የኢትዮጵያን ድንኳኖች በግፍ አስጨነቀ። በእልፍ እየበዛ እኛ ስንመነምን፣ በውኑ አምላክ ሆይ አይገድህም? ምን ፍትህ አገኘ ብዬ ስመለከት ሰማይ፣ በአንደበቴ ስስት እያልኩ የለህም ወይ? በሰንካላ ሐሳቤ መባክን ይገባኝ፣ በምድር መካከል መድኃኒትን ሳገኝ። ከአምባ ወጣለሁ እግዚአብሔር አይዋሽም፣ የዘገየ ቢመስል የሚቀድመው የለም። ከአመታት ባንዲቷ ስራውን ሊፈጽም፣ ምድር ሆይ በፊቱ እባክሽ በይዝም። ከዘመነ ፍዳ የከፋ ላይገኝ፣ የለህም ማለት አሁን የጸጸተኝ። አንባቢው ያስተውላል እግዚአብሔር መለሰ፣ አልዘገየም አለ በእምነት ስለታገሰ። አያይም አትበሉ አምላካችን ያያል፣ ትዕቢተኞችን በኃይል ያዋርዳል። ሰውን ለሚያጋድል ጠብን ለሚዘራ ግፍን ለሚያከማች ለድሃ ማይራራ ክፉን ለሚመክር ወገን ስለ እሳት ድንጋይ ለሚያቀብል ለሚደግሰው ሞት ከስውር መዝገብ ላይ ሆዱን ለሚሞላ የአንድ እናት ልጆችን በአመፅ ለሚያባላ ጥርሶችን ለንክሻ ይሆን ዘንድ ለሳለ አንድነትን ጠልቶ በጸብ ለከፈለ ለተፈታተነ የቅዱሱን ትዕግስት በአመፃው ለጸና ለዛ ሰው ወዮለት። ይኸው ነው ሸህሜ፣ በብዙ መጠበቅ በብዙ ታምሜ፣ በአምባ ላይ ወጣለው እግዚአብሔር አይዋሽም። ይመጣል ታገሰው እርሱ አይዘገይም። እግዚአብሔርም መለሰልኝ እንዲህም አለ፣ አንባቢው ይፈጥን ዘንድ ራእዩን ጻፍ፣ በጽላትም ላይ ግለጠው። ራእዩ ገና እስከ ተወሰነው ጊዜ ነው፣ ወደ ፍጻሜውም ይቸኩላል። እርሱ አይዋሽም።
ቢዘገይም በርግጥ ይመጣልና ታገሰው እርሱም አይዘገይም። ትንቢተ ዕንባቆም ምዕራፍ 2 ቁጥር 2 ወስብሐት ለእግዚአብሔር። ይህችን ሰዓት ለኔ ሰጠኸኝ አምላኬ ሆይ እጅግ ብትወደኝ፣ በበደል ምረክሽኝ ሳለው እንድጸጸት ይችን ቀን ተሰጠ። በበደል ምረክሽኝ ሳለው እንድጸጸት ይችን ቀን ተሰጠ። ይህችን ሰዓት ለኔ ሰጠኸኝ አምላኬ ሆይ እጅግ ብትወደኝ፣ በበደል ምረክሽኝ ሳለው እንደ ጸጸት ይችን ቀን ተሰጠ። በበደል ምረክሽኝ ሳለው እንደ ጸጸት ይችን ቀን ተሰጠ።